በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኢትዮጵያውያን ዛሬ በአክሱም ቲዩብ ያሳብ ደመና ተጭነን የምንጓዘው እንደሌላው ጊዜ በመኪና ወይም በእግር አይደለም። ድፍን 45 ኪሎ ሜትር ሙሉ በጀልባ ነው የምንጓዘው። የጀልባ ጉዞን የሚፈራ ካለ ዛሬ ስሜቱን ከኛ ጋር በአሳብ ደመና በመጓዝ ይረዳል። ባህር ዳር ጊዮርጊስ ነን። የጧት ጉዟችን ደግሞ ታላቋ ርዕሰ ገዳማት ወአድባራት ወደ ሆነችው ከክርስቶስ ልደት በፊት ወደ ተገደመችው ድንግል ማርያምን 3 ወር ከ10 ቀን ወደ አቆየችው ለጣና ሐይቅ ስም መውጣት ምክንያት ወደ ሆነችው ታቦተ ጽዮንን ለብዙ ዘመናት በቅፏ ውስጥ ወደ ያዘችው ጥበብ ወደ አለባት ወደ ሰማይ መሰወሪያ ዘዴና በደመና መንሳፈፊያ ዕውቀት ወደሚገኝባት ምስጢራዊ ገዳም ነው። ይህን ሁሉ ታሪክ አብሮኝ ያለው ሰው በሙሉ ያውቃል። እንቅልፍ የሚባል ነገርም ዝር ሊልባቸው አልቻለም። ግማሹ የደስታ አምባ ያነባል። እንዴት የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግሩ ምልክት ያረፈበት ድንጋይ ያለበት ገዳም እኔ በምን ማንነት የመለከተዋለሁ እያለ ያስባል። ወደዚህ ገዳም ከመጓዛችን አስቀድሞ ቅድም እንዳልኩት ሌሊቱን ስለ ገዳሙ ስንሰማ ስንማር ስላመሸን የበለጠ ለመጓዝ ጓጉተናል። ልባችን ጣናን ተሻግሮ ደሴቱ ላይ ደርሷል። እኔ በልቤ ብዙ ሐሳብ ሲመላለስብኝ ነበር። እውነት ላያት ነው? ድንግል የወደደቻት ገዳም ምን አይነት ትሁን? ቅዱስ ያሬድስ አክብሮ መርጦ ያን ሁሉ ዓመት ለምን ተቀመጠባት? የድርሰቱ የመጀመሪያ ቦታ ሊያደርጋትስ ለምን ወደደ? በትንቢት መጽሐፍት እንደተጻፈው እውነትም ገነት ያለችው እንዲሁም አዳም የተፈጠረበት መሬት እሷ ትሆን እንዴ? እያልኩ ስብከነከን አንዲት ልጅ መጣ። ሴቶች አንገባም እንዴ ብላ ስትጠይቀኝ፣ አዎ አይቻልም፣ ግን የክርስቶስ ሰምራ ገዳም አብረው ስላለ እሱን ማየት ትችላላችሁ አልኳት። እርግጥ የልጅቷ ስሜት አንጀቴን አላወሰው። የመለሰችልኝ መልስ ዛሬም ትዝ ይለኛል። ከፍቅሯ ብዛት የተነሳ አልቅሳለች። እሺ ያለችበት በሳግ የታፈነው የንግግር ለዛዋ ዛሬም ይታወሰኛል። ይህን ሳስብ ሰርክ እንባ እንባ ይለኛል። በነገራችን ላይ ውድ የአክሱም ቲዩብ ተከታታዮች፣ በዚሁ በክርስቶስ ሰምራ ገዳም ነው ቅድስት ክርስቶስ ሰምራ ምንኩስናን የተቀበለችው። ረሃበ ሥጋ ፈጽሞ የማያውቃት እንዲያውም ያማረ የምግብ ሽታ ሲሸታት አፍንጫዋን ሚሰነፍጣት ቅድስት ወለተ ጴጥሮስም በዚሁ ገዳም ነው ምንኩስናን የተቀበለችው። ይህንን ነግሬ አስረዳኋት። ነገር ግን አልዋሽም፣ ከሰማያት በላይ ከተሻገረው ሐሳቤ ድንገት መጥታ ስላቋረጠችኝ እጅጉኑን ተናድጃለሁ። በዛው ንዴት ሰዓቴን አውጥቼ ሳየው ገና ከሌሊቱ 8 ሰዓት ነው። እናም ይበልጡኑ ተናደድኩ። ሌሊቱም አልነጋልኝ አለ። ሐሳብና ህመም የበዛበት ሌሊት በቶሎ አይነጋም የሚባለው እውነት እንደሆነ ዛሬ አመንኩኝ። ሁላችንም ዕቃ ልብሳችንንም መቋጠር የየዕለት ተግባራችን ነውና ሥራ መሥራት ስንጀምር ሳናስበው አዕዋፋት መጮህ ጀመሩ። ከሌሊቱ 11 ሰዓት ነው። መርከበኛው መጥቷል። ለካ ተነሱ፣ በጊዜ ካልሄድን ማዕበል ይነሳባቸዋል ብሎ የማስጠንቀቂያ ቃሉን ሲሰነዝርብን ሁሉም በሩጫ ወደ ጀልባው መሮጥ ጀመረ። የጀልባ ጉዞ በጣና ደስ ይላል። እየታጠፈ የሚመጣውን ውሃ ማየት እጅግ በጣም ያስደስታል። እኛ የለመድነው ከውሃ በስተጀርባ ወይ ተራራ ወይ ደግሞ ጫካ ማየት ነው። ጣና ላይ ግን እንዲህ የሚባል ነገር የለም። አሻግረን ስናይ የሚታየው የውሃ ተራራ ነው። ጫፍ የሚባል ነገር ያለው አይመስልም። ውሃው ሲያልፍ ውሃው ይመጣል። ሰላም፣ እንደምን ሰነበታችሁ ውድ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን በጀልባ ጉዟችንን እንቀጥላለን። ከጉዟችን በኋላ ብዙዎች በዛ በጉጉት የሚጠብቁት አንድ ነገር አለ፣ ትልቅ ነገር። ምክንያቱም በዛ ገዳም ጥበብ አለ፣ ወደ ሰማይ መሰወሪያ ዘዴ፣ በደመና መንሳፈፊያ ዕውቀትም ጭምር። ውድ የአክሱም ቲዩብ ተከታታዮች፣ ዛሬ የምንሄድባት ገዳም ከክርስቶስ ልደት በፊት የተመሰረተች ታላቋ ርዕሰ ገዳማት ወአድባራት ወደ ሆነችው ድንግል ማርያምን 3 ወር ከ10 ቀን ወደ አቆየችው ለጣና ሐይቅ ስም መውጣት ምክንያት ወደ ሆነችው ታቦተ ጽዮንን ለብዙ ዘመናት በእቅፏ ወደ ያዘችው ምስጢራዊት ገዳም ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግሩ ምልክት ያረፈበት ድንጋይ ዛሬም ድረስ የሚገኝበት ገዳም ኖስቲ ለአፍታ ቃኘት ታርገነው እንመለስ።
እያደመጥን ከበረከቱ ተቋዳሽን ሁን። መልካም ቆይታ በአክሱም ቲዩብ የሐሳብ ደመና። ጉዟችን እንደ የብስ ጉዞ የሚታለፍ መንገድ የሚታይ ሰው የለበትም። ተማሪው ፈርቶ መዘመር ጀመረ። ምክንያቱ ደግሞ ውሃው ነው። ሲታይ እንደሚያምረው ሁሉ ሲወስድም እንደዛው ነው። አስምጦ ካስቀረ አስምጦ ነው። ውሃን መድፈር በብርጭቆ ነው እያሉም ሚቀላለዱ ተማሪዎች ነበሩ። ጭልጥ አርጎ ካስቀረን ብለው በማሰብ ነበር ስጋታቸው። ቢሆንም ግን ይህ ውሃ በአምላክ እጅ ነው። በድንገት አብረውን ያሉት አባት ተነሱና መናገር ጀምሩ። እምነታችሁን በሱ ጣሉ። እርሱን ብላችሁ እየተጓዛችሁ መሆኑን እንዳትረሱ። እናንተ እኮ ቱሪስቶች አይደላችሁም። ቤተ ክርስቲያንን ልትጎበኙ፣ ቅርሷን አይታችሁ አንገታችሁን ልትነቀንቁ አይደለም የመጣችሁት። ልትሳለሟት፣ ልትባረኩባት፣ እናንተ ተምራችሁ ቤተሰቦቻችሁን፣ ጓደኞቻችሁን ልታስተምሩ በእምነት ነው የመጣችሁትና ቅንጣት አትሸበሩ። ፈጣሪ እርሱን ብላችሁ እንደመጣችሁ የሚዘነጋ ይምሰላችሁ። ያለ ምክንያት ቤታችሁን ጥላችሁ አልመጣችሁም። ሳታገኙም የምትመለሱት ነገር የለምና አትፍሩ ልጆቼ ብለው አረጋጉን። አብረውን የተጓዙት የዋልድባው መናኝ የነፍስ አባቴ አባ ወልደ ጊዮርጊስ ነበሩ። በነገራችን ላይ ይህን ቃል የተናገሩት አባት ዛሬ በሕይወት የሉም። ቡራኪያቸው ይደርብን። አሁን ከረጅም የሰቀቀን ጉዞ በኋላ ስንናፍቀው ወደ ነበረው ገዳም ደርሰናል። ይህ ገዳም ደግሞ ጣና ቂርቆስ ገዳም ነው። ደሴቱ በእጽዋት የተሞላና ሀገር በቀል ዛፎች ከሀገራችን ኢትዮጵያ ውጪ የትኛውም ዓለም ላይ የሌሉ ድንቅና ብርቅዬ ዛፎች ያሉበት እንደሆነ የገዳሙ አባት ያስረዱን እንደተቀበሉን ነበር። አንድ ራሳቸውን በመግዛት ዕድሜ ዘመናቸውን ያሳለፉ ባለረጅም ጢም አባት ወደኛ መጡ። በፍጥነት እንዴት ናችሁ? ከወዴት መጣችሁ? ብለው ከጠየቁን በኋላ የመጣንበትን ተናገርን። ራሳችንንም አስተዋወቅን። ሁሉም ልጆች ፊታቸው ላይ የሚነበብ ነገር ቢኖር ደስታን ባነበብን ነበር። ብቻ ልባቸው ሐሴትን ወልዷል። ግማሹ በማመንና ባለማመን ስሜት ውስጥ ይናጣል። ምክንያቱም ያለው በደስታ ነውና። የተቀበሉን አባት ስለ ሀገራችን ሰላም መሆን ጠየቁን። ይዘውን ወደ ውስጥ እየዘለቁ ያስረዱንም ጀመር። ስለ እጽዋቱ ያለ ምክንያት አልተናገርኩም። ከተቆረጡ የሚገሉ ዛፎች አሉ። ምንም ቅጠል ምንም ዛፍ እንዳትቆርጡ ብለው አባታችን ማስጠንቀቂያ ቢጤ ጣል አደረጉብን። አዝነው ከነኳቸው የሚያዝኑ፣ ሲደሰቱ ደግሞ አብረው የሚደሰቱ፣ ሰው ሲመጣ የሚሰወሩ፣ ብዙ በጸሎት የሚገለጡ ዛፎች እንዳሉ አስረድተው አስገቡን። የአባቶች ጥንቃቄ እጅግ ይገርማል። ዓለም በብዙ ነገር መድኃኒት አጥቶ ይወዛገባል። የዚህ ደሴት ሰው ግን ቢታመም እንኳን ሐኪም ቤት ሄዶ አያውቅም። ሁሉም እዚያ ባለ እጽዋቶች ተሻሽቶ የሚፈወስ ነው። በሀገር በቀል ዕውቀት ተምረን እንዳንጠቀም ከዛሬ 400 ዓመት በፊት አስቀድሞ ጳጳሳት ይመጡልን የነበረው ከግብፅ ስለነበር የሀገራችንን ጥበብ ተመልክተው ግብጾች ከፍተኛ ሴራ አሲረዋል። ለምሳሌ ሸማ ሰሪ፣ ሸክላ ሰሪ፣ ወርቅ አንጣሪ፣ ስነ ኮከብና ስነ ፈለክ ተመራማሪዎችን ጭምር ጠንቋይና የተለያየ ስም በማሰጠት ከሀገራችን ትምህርቱ እንዲናቅ ከማህበረሰቡም እንዲገለሉ፣ ይበልጥኑ ይህ ዕውቀት ጸያፍ እንደሆነ በሃይማኖት ተቋማት ሳይቀር በስፋት እንዲሰበክ ከራሳችን ማንነት ይልቅ ሌላ ፈላጊ፣ ሌላ አክባሪ እንድንሆን አድርገውናል። በእርግጥ ሀገር በቀል ዕውቀትን ንጉሥ ኃይለ ሥላሴ እንዲከበር የግብፅና የግሪክ ሴራ ተቀባይነት እንዳያገኝና የእኛ ዕውቀት እንዲያድግ አድርገው ነበረ እና ራሳቸው ካረፉ በኋላ ግን ሁሉ ነገር አበቃለት። የውጭ ዕውቀት ናፋቂ፣ የራሳችን የትምህርት ፖሊሲ የሌለን ሰዎች ሆነን ቀረን። አሁን አሁን እነ መጋቤ ሐዲስ ዶክተር ወዳስ ታደሰና ሐኪም አበበች ይህንን ሴራ የማክሸፍና ዕውቀቱን ወደ ትውልድ የማስተላለፍ ኃላፊነትን እየተወጡ ይገኛሉ። ትውልዱም ሊከታተላቸውና የግብፁን ሴራ ሊያከሽፎ ይገባል። በነገራችን ላይ ወደዚች ገዳም ለመግባት እኛ በጀልባ መጣን እንጂ በየብስም በበጋ ጊዜ መግባት ይቻላል። በየብስ የሚደረገው ጉዞ ከባህር ዳር ወደ ሐምሲት ከተማ በመጓዝ የጎመራን ወንዝ ተሻግሮ ወደ ገዳሙ ይደረሳል። ይህም መንገድ ቢሆን ከ15 እስከ 16 ኪሎ ሜትር ያህል የእግር መንገድ ስላለው ፈታኝና አስቸጋሪ ስለሚሆን ቢርቅም በጀልባ መጓዝ ተመራጭ ነው። አባ ይዘውን ከገቡ በኋላ ማስጎብኘት ጀመሩ። ይህ ገዳም የተመሰረተው ከክርስቶስ ልደት በፊት ሲሆን
የኦሪት መስዋዕት ይሰዋበት ነበር። ብዙ ማረጋገጫም አለ። የክርስትና ሃይማኖት በ34 ዓመተ ምህረት ወደ ኢትዮጵያ ከመግባቱ በፊት የአይሁድ እምነትን ይከተሉና የኦሪት መስዋዕት ይቀርብባቸው ከነበሩ ጥቂት አካባቢዎች ውስጥ ዋናዋ መሆኗን አባ አስረድተውናል። ይህ ድንቅ ገዳም መንፈሳዊ ማዕከል መሆን የጀመረው ከክርስቶስ ልደት በፊት በ982 ዓመተ ዓለም አካባቢ ነው። ይህም በቀዳማዊ ምኒልክ ዘመነ መንግስት እስራኤላውያን ታቦተ ጽዮንን ከእስራኤል ባመጡ ጊዜ ማለት ነው። በዚያን ጊዜ ቦታውን ሳፍ ጽዮን ወይም መካነ ሳህል በማለት ሰይመው ታቦተ ጽዮንን ከገዳሙ ጣና ቂርቆስ ከሚባለው ቦታ ላይ፣ ህዝቡን ደግሞ ከቦታው ውጪ አስፍረዋል። የሰፋሪዎቹም ዝርያ እስከ ቅርብ ጊዜ ድረስ ሳይጠፋ በደቡብ ጎንደር ውስጥ ነገደ እስራኤል ወይም ቤተ እስራኤል በመባል እየተጠሩ ይገኛሉ። በታሪክ እንደምናውቀው የቀዳማዊ ምኒልክ ማለትም የንጉሥ ሰለሞንን ልጅ አጅበውና ተከትለው የመጡ ናቸው ቤተ እስራኤላውያን። እኚሁ ህዝቦች ከጎንደርና ጎጃም ህዝብ ጋር ተወዳጅተው አንድ ሆነዋል። ዛሬ ላይ አይለዩም። በገዳሙ 5 አይነት የኦሪት መስዋዕት ተጠብቀው ይገኛሉ። ይህም በዘመነ ኦሪት የተሰራ የቤተ መቅደስ ፍርስራሽ፣ 4 ማዕዘን ቅርጽ ያለው ከአናቱ ላይ እንደ ሙቀጫ የተቦረቦረ ድንጋይና የብረት መስዋዕት ማቃጠያ ዛሬም ድረስ በስፍራው ይገኛሉ። በአይኔ ያየሁትና በአካል የተረዳሁትን ነው እምነግራችሁ። ገዳሙ ቅድመ ልደተ ክርስቶስ መገደሙን ለማስረዳት ያክል ትንሽ ማጣቀሻ ጠቀስኩ እንጂ ለቁጥር የሚያዳግቱ እጅግ በጣም ብዙ ቅርሶች ያሉበት ገዳም ነው። ለአይን እርካታን የሚሰጥ መንፈስን የሚያድስ በቃላት ሊገለጥ የማይችል ተፈጥሮ ለዓለም ከለገሰችው ውስጥ አንድም ያላስቀረችባት ድንቅ ገዳም ናት ጣና ቂርቆስ። በዚህ ገዳም እመቤታችን ቅድስት ድንግል ማርያም ልጇን ይዛ በተሰደደች ጊዜ 3 ወር ከ10 ቀን ተቀምጣለች። አመጣጧ እንዴት ነው ቢሉ፣ ወቅቱ ንጉሥ ባዜን የነገሰበት ጊዜ ነበር። አገባቧም በደብረ ሲያት በኩል ሐማሴን፣ አክሱም፣ ዋልድባ ብለው በዛው ወደ ጣና ቂርቆስ መጥተዋል። ይህም ድርሳነ ማርያም በተባለ መጽሐፍ ላይ ተጽፎ ይገኛል። እመቤታችን ቦታውን ወዳው ባርካው ነው ሄደችው። መሄድ ብቻ ሳይሆን ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የኔና የአንቺ ሀገር ይህች ናት ብሏታል። ኢትዮጵያዊ መሆን በራሱ ታላቅ ስጦታ ነው የሚባለው ለዚህ ነው። እሷም በገዳሙ የነበራትን ቆይታ አጠናቃ ቦታውን ለቃ በሄደች ጊዜ በደመና ተጭና ነበርና ፀሐና በደመና በደመና ጫናት በተባለው መሰረት ከጊዜ ብዛት የተነሳ የግዕዙን ፀና ሚለውን ቃል ጣና ብለው ጠሩት። ለጣና ሐይቅ ስያሜም መገኛ ምክንያቷ ታላቋ ጣና ቂርቆስ ገዳም ናት። ታቦተ ጽዮንም ለ800 ዓመታት ያክል በዚህ ገዳም ቆይታለች። የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግሩ ምልክት ያረፈበት ድንጋይ ራሱ ለተአምር ዛሬ ድረስ በቦታው ተቀምጧል። እሱን እንዳዩ ተማሪዎች ጓደኞች የተሻሹት የሕፃኑ እግር ያገኘነው እስኪመስለን ድረስ በእምነት ድንጋዩን ሳምነው። ስሜቱ ከምንም ነገር በላይ ይለያል። ብቻ ደስታችን በቃላት የሚገለጽ ስላይደለ ስሜቴን ዋጥ ላርገው። ታላቁ ሊቅ ቅዱስ ያሬድም ለ2 ዓመት ከ6 ወር በዚህ ገዳም ተቀምጧል። ለማስረጃነትም በራሱ እጅ የጻፈው ምልክት አልባው የድጓ መጽሐፍ፣ የእጅ መስቀልና ከሐር የተሰራ ካባው እስካሁን ድረስ እዚሁ እንደሚገኝ አባታችን አሳዩን። ሌላ የትም ቦታ የለም፣ የእጅ መስቀሉም እዚሁ ነው። ይህ መስቀል ግን በእንግሊዞች ተሰርቆ ተወስዶ የነበረ ቢሆንም በቅርብ ጊዜ በባህልና ቱሪዝም ሚኒስቴር አማካኝነት የገዳሙ ቅርስ ስለሆነ እንዲመለስ ተደርጎ ዛሬ በገዳሙ ይጎበኛል። ለያሬድ ከሰማይ የወረደለት መስቀል እጹብ ድንቅ ነው። እንደ ወርቅ ያለ ሆኖ ሰማያዊ ኃይልም ያለው ነው። የሰማይ ሥርዓት የሚከወንባት ሃይማኖት እንዳለችን ከዚህ በላይ ምስክር ምን ሊመጣ ይችላል? እዚህ ገዳም ያለው መጽሐፍ ለቅዱስ ያሬድ የመጀመሪያው መጽሐፍ ነው። እናም መንፈሱ የረጋበት ለመጽሐፍ ቀድሞ ሲያስብ ከመንፈስ ቅዱስ ጥበብ የተገለጠለት ስፍራ ይህ ነው። መጽሐፉን ሲጽፍም ለጥቁርና ቀይ ቀለማት መበጥበጫነት ይጠቀማቸው የነበሩ ከድንጋይ ተቦርቡሮ የተሰሩ ጉድጓዶችን አየናቸው። መታደል ነው መቼም ቅዱስ ያሬድ በእጁ የነካውን የድንጋይ ጉድጓድ ነካናቸው። ፈጣሪንም አመሰገንን። ከሰማይ በላይ ሂዶ ዜማን ከመላእክት ተምሮ የመጣው የእጁ አሻራ ያረፈበትን ቅርሶች ከመንካት በላይ መታደል የለም። የጌታችን የመድኃኒታችን የኢየሱስ ክርስቶስን እግሩ ያረፈበትን ቦታ መሳለምም ከዚህ የበለጠ
መታደል የለም። እዚህ ገዳም ጥበብ አለ፣ ወደ ሰማይ መሶሪያ ዘዴም አለ፣ በደመና መንሳፈፍ ያውቀትም ጭምር። በዚህ ገዳም ውስጥ ከ200 እስከ 300 የሚደርሱ መናንያን ወንድና ሴት መነኮሳት ይኖሩ ነበር። ዛሬ ግን ይህ የለም አሉን አባ በጸጸት። ጽላት የተቀረጸላቸው፣ ገድል የተጻፈባቸው፣ ቤተክርስቲያን በስማቸው የታነጸላቸው እንደነ ክርስቶስ ሰምራ፣ ወለተ ጴጥሮስ፣ ፍቅርተ ክርስቶስ ያሉ ቅዱሳን የምንኩስናን ክብር የተቀበሉት እዚሁ ገዳም ነበር። የቀድሞ ህንፃ ቤተክርስቲያን የተሰራው በአብርሃ ወአጽብሃ ዘመነ መንግስት ጊዜ ነበር። አሁን የሚታየው ቤተ መቅደስ ግን የታነጸው በደብረ ታቦሩ ራስ ጉግሳ ጊዜ በዳግማዊ ምኒልክ ዘመነ መንግስት ነው። ራስ ጉግሳ ለዚህ ቤተክርስቲያን መስሪያ የሚውል 50 ፓውንድ የሚመዝን ወርቅ ሰጥተዋል። በዚህ ገዳም ውስጥ ከ500 እስከ 2000 ዓመት ያስቆጠሩ ቅዱሳን ቅርሶች ይገኛሉ። አባ ይተርካሉ፣ እኛም በተመስጦ እንሰማለን። ማራኪ የትረካና የመስማት ጊዜያችን እየቀጠለ ነው። በብዕራችን ያስተዋልናትን በራሳችን አረዳድ በማስታወሻችን እንከትባለን። አብረውኝ ባሉት ጓደኞቼ ተደስቻለሁ። ሁሉም ተመስጠው ይሰማሉ፣ ተመስጠውም ይጽፋሉ። አባም ቀጠሉ፣ የመጀመሪያው የኢትዮጵያ ሊቀ ጳጳስ የሆኑት አቡነ ሰላማ ከሳቴ ብርሃን ከአባቸው የእጅ መስቀላቸው የተተረጎሙ የመጀመሪያ የሐዲስ ኪዳን መጽሐፍ የሚጠቀሱ ቅርሶች ናቸው። ከግብጽ የመጣው የቅዱስ ሚካኤል የወርቅ ጽላት በ550 ዓመተ ምህረት አጼ ገብረ መስቀል የሰጡት መስቀል በገዳሙ ይገኛል። ሌላው ከብርጭቆ የተሰራ የብርሌ ቅርጽ ያለው ከኢየሩሳሌም የመጣ የንጉሥ ሰለሞን የእጅ ማስታጠቢያ እዚህ አለ። ከአንድ ሜትር በላይ ቁመት ያላቸው የእንጨት መቅረዞች ቁመቱ 75 ሳንቲሜትር ርዝመቱ ደግሞ 5 ሜትር የሆነ በወርቅና በሐር ስዕል ያሸበረቀ ከብራና የተሰራ ተጣጣፊ የብራና ስዕል የገዳሙን ጥንታዊነት የሚመሰክሩ ብርቅዬና ድንቅ ቅርሶች ናቸው። ሙዚየም ከተባለ የልብ አድርስ የሆነ ሁሉን አቀፍ ታሪክ የያዘ ሀገራችንን አግዝፎ የሚያሳይ ሙዚየም በዚህ አለ። የገዳሙን ጉብኝት ጨርሰን ወደ ቅድስት ክርስቶስ ሰምራ ገዳም መገስገስ ጀመርን። ነገር ግን ለጥ ካለው ሜዳ አንድ ነገር ይታያል። ደህና ስልክ ወይም ካሜራ ስላልነበረኝ ማስቀረት አልቻልኩም። ነገር ግን የገነት መግቢያ በር የመሰለ ሰማዩ ከምድሩ ጋር አንድ የሆነበት ማላውቀው አይነት የፀሐይ ብርሃን የበራበት ቦታ ከሜዳው ላይ አይቻለሁ። እውነት ገነት በመልአኩ ክንድ 13 ሜትር ተለክታ ከዚህ ገዳም አቅጣጫ ተቀምጣለች? በኦሪት ዘፍጥረት ምዕራፍ 1 ላይ አራት ወንዞች ከገነት ይፈልቃሉ፣ ኤፍራጥስ፣ ቴግረስ፣ ጊዮንና ኤፍሶን ይባላሉ ይላል። ጊዮን የተባለው አባይ መሆኑን የተርጓሚ መጻሕፍት ያስረዳሉ። ስለዚህ ታዲያ አባይ ከገነት እንደሚፈስ ታላቁ መጽሐፍ እንኳን ሳይቀር ገልጦልናል። የውሃው መፍሰሻ ታዲያ ከዚህ ገዳም ውጭ በየት በኩል ሊሆን ይችላል? አዳምም ውብ ከሆነ ከመሬት አፈር መፈጠሩን መበጀቱን መጽሐፍ ይነግረናል። ለእኔ ከዚህ ስፍራ ውጪ ሊሆን አይችልም ብዬ እንዳስብ አድርጎኛል። እንደኔ ስፍራውን በዓይናችሁ ካላያችሁ እምላችሁ ሊገባችሁ አይችልም። የገዳሙ አባቶችም እንዳሉን በጳጉሜ 3 ቀን ውሃዎች በሙሉ ተነስተው ሲባረኩ በዚህ ገዳም ይታያል። እንደ ተራራ ተነስተውም ይቆማሉ ያሉት ማስረጃዬን ያጠናክርልኛል። ጫማችንን አውልቀን እስከ ጉልበት በሚያሰጥመው ጭቃ ሩጫ ወደ ቅድስት ክርስቶስ ሰምራ ገዳም አደረግን። በዛ ገዳም ያየነውን ደግሞ በሌላ ክፍል እናስቃኛችኋለን። በመጨረሻም እንግዲህ ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች፣ ጣና ቂርቆስ ገዳም የሚተዳደረው አሁንም ድረስ በምዕመናን እርዳታ ነው። ቱሪስቱ ገዳሙን ለማየት ይጎርፋል፣ ቤተ ክርስቲያን ግን ከዛ የምታገኘው አንዳች ጥቅም የለም። ይባስ ብለው ቱሪስቶች ገዳሙን ሲያስጎበኙ ከካልሲያቸው ስር የላስቲክ ካልሲ እንዲያጠልቁ ያደርጋሉ። ተማሪው እንዲህ ቤተ ክርስቲያንን የሚያስደፍር ባንዳ በሆኑ ቱሪስቶች ስሜታቸው ተነክቶ ሊያናግሯቸው ቢሞክሩም አስጎብኙ ተሳደበ፣ አይኑ ታውሯል፣ በፍቅረ ንዋይ ተነድፏል። ምን ይመልስ? ሁሉም እያለቀሰ አስተዳዳሪውን ጠርተን እረ ተቀጸፍን፣ ቤተ ክርስቲያን በልጆቿ ተደፈረች፣ ለብር ተብሎ እንዲህ ያለ ጸያፍ ሥራ እንዴት ይሰራል ብለን ጠየቅን። የገዳሙ አባትም እናስተካክላለን ብለው ተማሪውን አረጋግተው ተመልሰናል። እስካሁን የሚስተካከል ይመስለኛል። በዚህ ምክንያት መሽቶብን ከዚያው ከክርስቶስ ሰምራ ገዳም አደርን። በጠዋት ወደ ባህር ዳር ከተማ ተመለስን። የጣና ቂርቆስ ቆይታችን በአጭሩ ይህን ይመስል ነበር። ይቆየን። ወስብሐት ለእግዚአብሔር። ጽሑፉ የተዘጋጀው
በተጓዡ ዲያቆን ኃይለ ሚካኤል ሮቤ የተተረከው ደግሞ በዘርአ ብሩክ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን።